እዛ ሁኚ መጀመሪያ እዛ ምን ገዛውልሽ ለሳለሽ እንዴት ብለሽ ነው ታመሰግኚ ታዲያ እንዴት ብለሽ ነው እንደሱ ነው የሚመሰገነው እንዴት ነው ታመሰግኚ እንዴት ነው ቴንክ ዩ የምትይው ብድግ ብለሽ ነው ደሳለሽ ወደ ኋላ እዛ ሁኚ እኔ የምሰጥሽ እዛ ሆነሽ ከዛም በስነ ስርዓት ስትጠይቂኝ ነው ደሳለሽ እነት እሺ ምን ልታረጊ ነው አንድ ሁለት ልቲ ስንት ልቲ እልቲ ተነሽ ተነሽ ደሳለሽ ሂጂ ወደዛ እኔ አስቀምጥልሻለሁ እሺ እሺ አንቺ ጎበዝ ነሽ አንቺ ጎበዝ ነሽ እኔ ለጎበዝ ልጅ ነው የምሰጠው ጎበዝ ነሽ ጎበዝ ነሽ ስንተኛ ነሽ ስንተኛ ነሽ አንደኛ እኔ ለአንደኛ ልጅ እሰጣለሁ እሺ እሺ ብለሽ ተቀበይ በስነ ስርዓት አትሩጪ ቀስ ብለሽ እዛችሁ ጋር ቆሚ ከዛም እሺ ብለሽ ተቀበይ እሺ ሁለት እጅ እሺ እሺ ወደዛ ይዘ ሁለት በያ አንድ ማየ እሺ ጻፊና አሳይኝ አንብብልኝ ጻፊና እሺ አንድ እ ቱ አይደለም አንድ ካልሽ ሁለት ነው ቱ ማለት ምትጪ 1 2 እስቲ በይ 1 2 2 አንድ 2 አይደለም ማማዬ አሁን ምንድን ነው የምትጽፈው? ኤ ቢ ሲ ዲ ኢ ኤፍ ጂ ኤች ኤች ባያ ማማዬ ኤች እሺ እሺ ብለሽ ተቀበይ በስነ ስርዓት አትሩጪ ቀስ ብለሽ እዛችሁ ጋር ቆሚ ከዛም እሺ ብለሽ ተቀበይ እሺ ሁለት እጅ እሺ ወደዛ ይዘሽ ሂጂ ወደዛ ይዘሽ ሂጂ ወንበርሽ ላይ ቁጭ ብለሽ አሁን ጻፊ ምንድነው የምትጽፊው አ አ ካለም የምትጽፊው ከዛ ከሃ ቀጥሎስ ና ምንድነው የምትጽፊው? ይበራል እንዴ? ጻፊ በስነ ስርዓት እስክሪፕቶ እንዴት ነው የሚያዘው? እንዴት ነው የሚያዘው? በቀኝ እጅ ቀኝ እጅ ሲታለች እኮ በቃ በሱ በደንብ ያዥ እስክሪፕቶ እንደዚህ ነው የሚያዘው አሁን እንደዚህ ጫፉ ላይ አርገሽ እንደዚህ ደሱ ነው የሚያዘው? ኖ እኮ ያዥና በደንብ ጻፊ ቁጥር ጻፊ መጀመሪያ ቁጥር ጻፊ በደንብ ያዥ እ ምንድን ነው የምትጽፊው? ኤቢሲዲ ሃ ነው የምትጽፊው? ኤቢሲዲ ኤቢሲዲ ኦኬ ከዛ በኋላ ከዛ አይበራም እኮ ጻፊ አንቺ ጻፊ ስትጽፊ ይመጣል ጻፊበት ቁጥር ጻፊ አንድ በይ 2
And two. Two idler. And hulet. Ha hoots are filling. Ha bet. Esti? Esti zafiat, ha zafiat, indit nat. Indit nat, ha miti zafo. Indit nat? Tsefesh asayi. Bel jalak, bek anyi jish iskibto. Bek anyi jish yaj. Bek anyi jish. Bek anyi jish yaj iskibto. Aaw. Kazam zafi. Bek anyi jish yaj, beden bi yajimu, unda su ayi yazim iskibto. Unda su nam yazim? I didn't. And then Zino Miaz or Bedem. Oh! Sent a little Zafi. And? Yulish. And below two illum. And? And, Mama. And key. And? Ash? This is Ash, not my baby. I'm believing it's after. Bezawa couldn't it's after. No, Gelbicho. Gelbicho Bezawa. And? No, and two illum. And who let? Two? Two, one calcium. One? Two. Two. And the calcium? Who let? And I'm going to get ah. Does that work? Go with it. Mendicus Safina? Mendicus Safina? Eh? Eh? Oh, look, it's a cat. She's off at my side. Go with it. Go with it in the shanty, but then buy a shrimp skip to. Skip to the shore, yes. Last I guess? And the zoom is a skip. Ah, a stowage? Ah, and this. I'm a second. I love. Ah, go with aunt. Bullet. Aunt, mama. Mama, you have been doing it for? A. B. C. D. E. F. G. H. H. Where? Mama, you H. H in definite? H. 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 I. J. K. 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 Mama, you K. Can I feel like Shatim? Can I touch Jatim? L. L. M. N. Anyway, Mama, you. Anyway. Oh. On to the toad jatalis, Mr. Father. Mama, you all? Hey, super, does it derogate? Oh, hey, Mama, you in the side derogate? No, no, Nigerella, Mama, no, does the eye derogate bad? No. I'm going to go to the next one.
sorry baya anchi sorry baya mama ye sorry baya ምን ፈለክሽ ማማይ? ለማጥፋት ነው? እሷን እዛችን ፒንኳን ተቀጣቀለ። ታክስ ታርጌት ይጣፋታ። አንጠፋለ በጀርባው እንዲገልብጩ። ገልብጩውና ግልብጥ አርጊው። እንዴ ኖ ኖ እንደሱ እንደዚህ ማስከርከር ሳይሆን እንደዚህ ግልብጥ አርጊው። አዎ ያታያቻት ታይሽምችን አብራት እንደዚህ እንደዚህ አብራት በዛኛው በኩል። በዚህኛው በኩል ማብሪያው አለች አይደል ይው ዘጋ? እጅ ሻጠቀ ዋው እሷን ጠቅ አርጋት እሷን አዎ አሁን ገልብጭው በቃ አሁን ገልብጭው ገልብጭውና አሁን ደሞ ያቺን ፒንኳን ነካ አርጋት ቀድም የነካሻት አዎ ተፋ ማማ የጎበዝ ልጅ አጨብጭብ ለራስሽ ማማዬ ምንድነች ማማዬ ምንድነች አንድ አንድ ብሎ ቷል እንዴ ማማዬ? እ? ዋን ብሎ አንድ ብሎ ቷል እንዴ? ማማዬ ኦ ሃይ ፋይ አ ኦ ሺኒ ቆንጆ ዋይ